ሰላም ውድ የተከበራችሁ የናፍ ኤሌክትሮ ቤተሰቦች እንዴት ናችሁ? አብዛኛዎቻችሁ ጥያቄ ጠይቃችሁ ነው፣ በተለይ በኢንትራንስ ወይንም በማትሪክ ጥያቄዎች ላይ እንዴት ነው አሪፍ ውጤት መስራት የሚችለው? በባለፈው ታ ላይ ማንበብ የምችሉበት ሜካኒዝሞችን ሊስት አድርገንላችሁ ነበረ፣ እንዴት ማንበብ እንደምችሉ እና ራሳችሁን ለዛ ነገር ማዘጋጀት እንደምችሉ እና በዛሬው ዕለት ደግሞ የምናየው ምን ምን ትምህርቶች ቢነበቡ ነው ያን ነጥብ ማምጣት የምችሉት፣ ወይንም ከራሳችሁ የፕላን ፐርስፔክቲቭ ይኖራል እና ከራሳችሁ የፕላን ጋር የተጣጣመ ነጥብ ማምጣት የምችሉበት የትኞቹ ትምህርቶች ላይ ነው ፎከስ ብታደርጉ አሪፍ የሆነ ሪዛልት መጣመጡት የሚለው ላይ እናወራለን። የብዙዎቻችሁም ጥያቄ ስለሆነ ዛሬ ይህን ቪዲዮ ለመስራት የተገደድኩት። እንግዲህ ሁለታችሁም ናቹራል ተማሪዎችም ለሶሻል ተማሪዎችም ነው ያዘጋጀሁት። የትኞቹ ትምህርቶች ላይ በደንብ ፎከስ ብታደረጉና ጠንክራችሁ ብትሰሩ ውጤታችሁን ልትሰቅሉት የምችለው የሚለው ላይ እናያለን። እንግዲህ ናቹራል ተማሪዎች ከ700 ነው የሚፈተኑት፣ ሶሻሎች ደግሞ ከ600 ነው። ስለዚህ ናቹራል ተማሪዎች 7 ትምህርቶችን ማንበብ አለባቸው። ስለዚህ ከእነዚህ ትምህርቶች ውስጥ በጣም መነበብ ያለባቸውና ጊዜያችሁን ሰጥታችሁ አቅማችሁን ሰጥታችሁ ልታነባቸው የሚገቡ ትምህርቶች የመጀመሪያው ማትስ ነው፣ ሁለተኛው ፊዚክስ ነው፣ ሶስተኛው ኬሚስትሪ ነው፣ አራተኛው ባዮሎጂ ነው፣ አምስተኛው ደግሞ ሲቪክ ነው። እነዚህ አምስቱን ትምህርቶች ግዴታ ማንበብ አለባችሁ። ግዴታ በደንብ ዲቴል እያንዳንዱን ዩኒቶች ከቨር ማድረግ አለባችሁ። ከ9ኛ እስከ 12ኛ ክፍል ያሉትን ዩኒቶች በደንብ ማንበብ አለባችሁ። እነዚህን ነገር ከቨር ማድረግ የሚችሉበትን ካፓሲቲዎች ካገኛችሁ ውጤት መስቀል የማችሉበት ምንም አይነት መንገድ የለም። አሁን የትኞቹ ትምህርቶች ናቸው ላይሰሩ የሚችሉት ወደሚለው ጋር ስሄድላችሁ፣ ናቹራሎችም ሶሻሎችም እንግሊዘኛና ሳት የሚባሉ ትምህርቶች፣ እነዚህ ሁለት ትምህርቶች ምንም አይነት ኤቪደንስ የላችሁም ስለመስራታችሁም ስላለመስራታችሁም። ምክንያቱም ፈተናው ሲለው ሊከብድ ይችላል፣ ሲለው ደግሞ ሊቀል ይችላል። ከእናንተ ካፓሲቲ በታች ሊሆን ይችላል፣ ከእናንተ ካፓሲቲ በላይም ሊሆን ይችላል። ከእናንተ ካፓሲቲ ጋር ተመጣጣኝ የሆነ ይዘት ያለው የፈተና ስታይል ሊሆን ይችላል። ነገር ግን በእሱ ላይ ምንም አይነት እምነት ሊኖረን አይችልም። ፓሴጆቹ በጣም የሚከባብዱ ወይም ታይም ኮንሱሚንግ የሆኑ ፓሴጆች ሊመጡ ይችላሉ። ቮካብለሪዎቹ የማናቃቸው በጣም ሀርድ የሆኑ ሊመጡ ይችላሉ። ስለዚህ አብዛኛውን ጥያቄ ሎጂካሊ ከመስራት ይልቅ በግምት የምንመልሳቸው መልሶች በጣም ስለሚበዙ በጣም ብዙ ማርክ ይዘው ይወርድብናል ማለት ነው። ስለዚህ ያንን ደግሞ ለመቅረፍ ያለብን ስራ ማድረግ የሚኖርብን ነገሮች ምንድን ነው? መስራት የምንችላቸውን ትምህርቶች በጣም ጊዜ ሰጥተን መስራት አለብን። እንዲያውም በጣም ብዙ ጊዜ ውጤት ይዘው የሚወርዱ ትምህርቶች እነዚህ ቅድም የነገርኳችሁ ነው። በናቹራል ተማሪዎች ማትስ፣ ኬሚስትሪ፣ ፊዚክስ፣ ባዮሎጂ እና ሲቪክ። ሲቪክ ኦቪየስሊ የሚሰራ ትምህርት ነው። አራቱን መስራት ከቻላችሁ ማክሲመምሊ 90 ቤት መግባት ከቻላችሁ እነዚህን ትምህርቶች ከሲቪክ 90 ቤት ትገባላችሁ ኦልሬዲ። እነዛ 90 ካመጣችሁ ሌሎቹን ትምህርቶች እንኳን ነጥባችሁ ያን ያክል ሳትስፋይ ባይሆንም፣ ለምሳሌ እንግሊዝኛና ሳት ነጥባችሁ አሪፍ እንኳን ባይሆን እነዛን ስለሰራችሁ ነጥባችሁ በጣም ነው የሚሰቀለው። ይህንንም ደግሞ ማየት ትችላላችሁ። እንትን ማትስ፣ ኬሚስትሪ፣ ፊዚክስ፣ ባዮሎጂ እና ሲቪክ እንደዚህ እንደዚህ ባመጣ ብላችሁ እነዛን አውርዳችሁ ብሰሯችሁ ሪዛልታችሁ በጣም ከፍተኛ ነው የሚሆኑ። ስለዚህ አብዛኛው ጊዜያችሁ መስጠት ያለባችሁ መስራት ለምችሉት ትምህርት ነው። ብታነቡ በጣም ውጤታማ በምትሆኑበት ትምህርቶች ላይ ነው ጊዜያችሁ መስጠት ያለባችሁ እንጂ ብትሰሩትም ጊዜያችሁን ብትሰጡት ያን ያክል ውጤታማ የሚያደርጋችሁ ትምህርት ላይ ታይማችሁን ኢንቨስት ማድረጉ ብዙ ሎድ አለው ማለት ነው። ስለዚህ በጣም ውጤታማ ሊያደርጋችሁ የሚችሏቸውን ሳብጀክቶች ለምንድን ነው ይህንን የምለው? ማትስ ሙሉ ካነበባችሁ፣ ምክንያቱም ከምታነቡት ነገር ውጭ ስለማይመጣ ማትስ ካነበባችሁ በስርዓት እያንዳንዱ ዩኒቲል ገብታችሁ የምታነብ ከሆነ ፊዚክስም እንደዛው፣ ባዮሎጂም እንደዛው፣ ኬሚስትሪም እንደዛው። ምክንያቱም ከመጽሐፉ ውጭ የሚመጣ ነገር የለም። ነገር ግን እንግሊዘኛና ሳት ኬት እንደሚመጣ ምንም አይነት ኤቪደንስ የለንም። እንደፈለገ ሊመጣ ይችላል። ስለዚህ እነሱን በደንብም መተማመኛ ሊኖረን ስለማይችል እነዛን አምስቱን ትምህርቶች በደንብ መስራት ከቻልን ሌሎቹን ትምህርቶች እንግሊዝኛና ሳት እንኳን ባንሰራ ውጤታችን በጣም ይሰቀላል ማለት ነው። እንዲሁም ለሶሻል ተማሪዎች፣ ሶሻል ተማሪዎቹም እንግዲህ 6 ትምህርቶች ነው የምትፈተነው። 600 3ቱ የራሳችሁ ጋር ኦር የሶሻል ተብሎ የሚታሰቡ ናቸው። ነገር ግን ያው ሲቪክም ደግሞ ኮመን ነው። 2 ነው የሚቀረው ማለት ነው የእናንተ ወይንም ደግሞ ሶሻል ተማሪዎችን በደንብ የሚመለከተው ጂኦግራፊ እና ሂስትሪ ነው። እንደ በፊቱ ኢኮኖሚክስ ወይንም ቢዝነስ ምናምን የምንላቸው ትምህርቶች ስለሌሉ ማለት ነው። ስለዚህ ሂስትሪ፣ ጂኦግራፊ ግዴታ መሰራት አለበት። በደንብ የምታነቡትም ከናቹራል ተማሪዎች አንጻር የምታነቡት 2 ትምህርት ነው፣ ኮንሰርን እንደሆናችሁ ከራሳችሁ ትምህርት አንጻር ማለት ነው። ስለዚህ ጂኦግራፊ እና ሂስትሪ በደንብ መሰራት አለበት። ቢያንስ ማክሲመም 90 ቤት መግባት አለባችሁ ሁለቱን ትምህርቶች ግዴታ ነው። ስለዚህ ሁለቱን ትምህርቶች 90 ቤት ካመጣችሁ
አሴም ታይም ደግሞ ሲቪክም የመስራት አቅማችሁ በዛው ልክ ስለሚጨምር ሲቪክም ይሰራ ትምህርት ነው ለሁሉም ለናቹራልም ለሶሻል ተማሪዎች ሲቪክ መስራት ምቹ ትምህርት ነው ካነበባችሁ። ስለዚህ ሲቪክም ሂስትሪንም ጂኦግራፊንም በደም ወጥራችሁ ከሰራችሁና 90 ቤት ካመጣችሁ እነዚህን ትምህርቶች ማክሲመምሊ ማትንም ደግሞ ዩናይክል ሎድ ጨምራችሁ በተከሰራችሁት እንግሊዘኛና አሳት እንኳን ባሰሩ ውጤታችሁ ከ600 በጣም አሪፍ የሆነ ነጥብ እንደ ሶሻል ተማሪ በጣም የተሰቀለ ነጥብ ይኖራችኋል ማለት ነው። ስለዚህ ታይማችሁን በጣም መስጠት የሚገባችሁ ትምህርቶች ላይ ታይማችሁን በደንብ መስጠት ነው። እንግሊዘኛ ላይ ወይንም ሳት ላይ አንብቡ፣ ሪኮመንድ አደርጋለሁ ማንበቡ አንብቡ። ነገር ግን ሪኮመንድ ማድረጋችሁ የምታነቡበት ቦታዎች ከዚህ በፊት በጣም ብዙ ጊዜ ማተርበት ድክመታችሁ የሆነበት ነገሮች ላይ ነው የምትሰሩት። ስለዚህ በእነዚህ አይነት ጉዳዮች ላይ ራሳችሁን አጠንክራችሁ ድክመታችሁ የቱ ጋር ነው እዛ ድክመታችሁ ላይ በደንብ ሰሩና የሆነ ያክል ግሬድ ታመጣላችሁ። እነዚህም ሳት ላይም እንግሊዘኛ ላይ ማለት ነው። ይህንን አካምፕሊሽ ማድረግ ከቻላችሁ ነጥባችሁ በጣም ይሰቀላል ማለት ነው። ስለዚህ በፊት የነገርኳችሁ አለ እንዴት ማንበብ እንዳለባችሁ፣ አሁን ደግሞ የትኞቹ ትምህርቶች ላይ በደንብ ጊዜ ሰጥታችሁ ካነበባችሁ ውጤታማ የምትሆኑበትን ነግሬያችኋለሁ። በሚቀጥለው ክላስ ደግሞ ለሶሻሎችም ለናሽራሎችም በተለይ ከ9-12 ስለሆነ ብዙ ተማሪ እየተጨነቀ ያለው ያ ሁሉ ዩኒት እንዴት እናነባለን የሚል ጥያቄም ስላለ፣ ነገር ግን እንደዛ አይደለም፣ በጣም ቀላል ነው። 9-10 የምታነባቸው ዩኒቶች በጣም ትንሽ ናቸው። በተለይ ናቹራል ተማሪዎች ምንም እንዳታስቡ፣ እነሱም የትኞቹ በእያንዳንዱ ትምህርቶች ላይ የትኞቹ ዩኒቶች ላይ ፎከስ ብታደረጉ በጣም ውጤታማ ያደርጓቸው የሚችሏቸው ዩኒቶች እና ማንበብ የምችለው ይሄ ሎድ ስለሚቀንስላቸው አሲም ታይም ለሶሻል ተማሪዎችም እዥ ይቀርብላቸዋለሁ። እስከዛው ሰላም ሁኑልኝ። ሀሳብና ጥያቄ ካላችሁ ኮመንት ላይ ስጡኝ። አመሰግናለሁ።